ተነዋሉ ካሽበለጠ ምን ልታዘዝ? እናንተ ታልታልሽኝ አይደል? ምን ልታዘዝ? ጥቆርና ከያት ምን? ሰው እንዴት ታያ ነው ራ አይደለም እንዴ? ምን እንደው እዚህ ዘመን ልጆች ስንባል እንደው ይቅርታ አረበሽኳችሁ። ነፍሲን ሰዎቹ ሴቶቹ ወዳቸው እየተነፋ ነፋ። ውይ እየተነፋ እየተነፋ ሲነፋ ውይ በቃ ምን ነው ባልሄድ ቢቀርብኝ ሳንካ መጠቀሽ መታረስ እዚሁ መታትታረስ ቢቀርብኝ ቢቀርብኝ ከፈለገች እሷን ብትሆን እዚህ መታትታረስ እንዲህ እንዲህ አይገርም እኔ ነው ይሄን እንዲህ ነበር ያልኩት ይቀርሳል እንዴ ይቀርሳል እሷም ብትፈልግ መታሲ ብትታረስ ሳልኩ እንዴ ሆድ መነፋፋት ለምን ይነፋሉ በስተርጅና ለምን ይነፋሉ እንዴ እነቴን ነው ምን ቦታውት ምን ነው በዚህ እድሜ ሆዴ ይነፋ እንዴ አረ ይቅርቦት በስተርጅና ምን ቦታውት እናቴ ሃሎ ሃሎ ቢስኖ ወከኖ እስታይ ከትላለሁ አብረን እንመርሻለን ኦኬ ኦኬ ማሻ አሁን ይሄ ቋንቋ መሆኑ ነው ንግግግግግ ትብርስ ተጋደኝ ምን ታረፊያለሽ ምን ታፍሪያለሽ እጂ የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ ወይዚህ መንገድ ላይ እንደምናያቸው ጎረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሁዱ እሱ ነው የቀሩት ምን ትላለች እቺ ብልስ ሰውነቴ እኮ ኦኬ ነው የሚያሳፍር መሰለሽ ኧረ ወዲያ ኦኬ እኮ ነው እች ምን ነው የትትላቸው ነው ደህና አረፈዳችሁ ሰላምዬ ሰላምዬ ደህና ነሽ ነይ ነይ ቁጭ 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 በየኔ ልጅ የቤት ክራይ ለመስጠት ብዬ እኮ ነው ወሬ ያው በ27 አይደል እሺ እኔ ልጅ ዝም ብለሽ እኮ ነው ሰላምዬ እንዴ አስበሽ እንደከፈልሽ እሱ መድኃኒዓለም ያስብሽ እንዴ ምን አስቸኮለሽ የት ሄደብናል እዚህ ሆኖ ምን ችግር አለ ቀስ ብለሽ ተከፈያል ነበር ችኮል አይደለም ያው በቀን ሲከፈል ደስ ይላል አው ይሁን መቼ በቁጭ በይ እንግዲህ ቡና ጠጥተሽ ትንሽ ቁርስም ማረገሽ ትሄጃለሽ የኛም ባይሆን የቡና ቁርሱ አለ ወናው እ ወዳጤን እኮ ነው የኛ ቁርስ ባይኖረና ቡናው ግን ቁርስ አለ ቁርስ ታዲያ ገባሽ አይደል እ ሰላምዬ ሰላምዬ እንዴት ነሽ ታዲያ ኑሮ እንዴት ነው ጥሩ ነው እግዚአብሔር ይመስገን ይሁን ይሁን ጎሽ አሁን ተናንተና ሬዲዮ ሰሰማ ምን አለ እዚህ በተለይ ኢትዮጵያ ውስጥ ነው ያለ በተለይ ብሎ ኑሮ ቀነሳል ጤፍም ጥሩ ነው ጥራጥሬ የማታወርሽ እንግዲህ ኑሮ ከቀነሰ ምን አለ ላንቺም ትንሽ የቤት ክራይ ብንቀንስልሽ ኡናቴን እኮ ነው ሰላምዬ አይ እሱ ቀልደኛ አሉት መቼም ሰላምዬ አይ ኡናቴን እኮ ነው ሰላምዬ አንተ ሰውዬ ምን ነው አብዶ አልበል ምን ሆነ የሚናገሩትን እንኳን አያውቁም ምን ነው ምን ኪሚኒ ምን ትላለህ? እናቴ ነው ምን አለ በንቀንስላ አሁን በቀደም እዚህ ለቆጭ ብዬ እንዴ ቻናል ሲቀየር ፊልም ያየው ምን ይበጣል ብብሲ ብብሲ ምን ያወራልሻል ዜና ዜናው ስለማን ነው ስለ አፍሪካ ምን ስለ እርዳታ እና ስለ ምድር የሰረዘ ምን አለ የተባበሩት መንግስታት ድርጅትና ዓለም ባንክ በህብረት ለአፍሪካ ብዙ ሚሊዮን ዶላር እዳ ሰረዙ ይላል ታዲያ ምን አለበት እነሱ ያንከሰረዙ እኔስ በለጠ ለዚህ ለመስኪን ዳንድ ወሬ ቤት ክረብ ሰርዝላት አረ ምን ችግር ሰርዝላት ታዲያስ ሆዶንም ይሰርዟ
ሆድማ ይሰረዝም ሞኞ እንዴት ይሰረዛል ሆድ ምን እንግዲህ ነው ማይረቡ ፋራሽ ማግሌ ናቸው አራ ደና ረፈዳ አሁን ሴቷን ካልተቀመጥሽ ብለ ሙግት ገጥሟል ነበር አረ ባክሽ ነህ ወጣብሻ የተማባቱ ተባጥሶ ይባላል አረ ና ስሚ እቺ መስኪን ግን የትሆናለች እናት የትበላለች እነቴ ነው ዝበይ የመንግስት ፖሊሲ ራሱ ምን ይላል ሴቶችን አበረታቱ ይላል እንዶችን ግን ውሻ አርጓይ መጀመር ያለብን ከቤት ነው መንግስት እቤት ያልተጀመረውን ከየት ያመጣዋል ምን አንቺ ግን ከዚህ ሰው ይጋራ ታንታ አንቺ ዝበስቲ ምን ከዛለሽ እንዴ እንዴት ነው አለንዴ አይደለም ነው ምን አለ ባላገባ ምን አለ ባላገባ ወነቴ ነው እሺ የህብረተሰብና የማህበረሰብ ተጽኖ ነው በሚል ላግባ ግድ የለም ላግባ እሺ ምን አለ አብራት ባልተኛስ ይሁን ግድ የለም እሱም መቼም አንድ ባልና ሚስት አንድ ቤት ውስጥ ይኖሩ አብረው ላይተኛ አይችሉም እሺ ልተኛ ምን አለ አርፍ የበተኛ እንዴ ጥሎ አንጣለች ከትግራይ አስመጣው እነቴ ነው እርጎና ወርቅ አማርኛ ነች ከኦሮሚያ አስመጣው ሰሊጥ አይገኝም ብላ ሰሊጥ አንጣለች እድሜ ላባዬ አንድ ኩንታል ሰሊጥ አስመጣው እንደገና ይባስ ብላ ሰው የግንት እንቁላል ያብራዋል እሺ ከየት ላመጣ ነው አረ ማስረገዝ መከራ ነው አረ ማስረገዝ መከራ ነው አቤት አንተ አህያ እኔማ አህያ ነኝ ድብን ያልኩ አህያ ወደ ለአህያ ነኝ አንተ ገባሁት ማለት ነው አዎ አህያ ነኝ ያገባሽው ምን ለማለት ፈልገ ነው ባከ አህያ ባሉ ኖሮ አንቺን አገባ ነበር እግዚአብሔር አምላክ ወይ ባክን ተመመነኝ በዚህ አዲስ አመት እንደው ይሄን መጠጥ የሚባል ነገር ካፉ ላይ የሚነቅል ነገር አምጣልኝ ሚሳነ ሃንታስ ነገር ለማጣጥ የሚያስጠላው ነገር ባላው ያለው አንተ ምን ያለ ዝም ብለህ ጅን ስጠኝ ጎርጀን ጅን ሚና ለወሪ ሁሉ ተመጣጣ ታሪክ ነው ጣውስ ማከረበን ምን ይላል እንዴ ለመጀመሪያ ጊዜ ተረከው ተነሳናችሁ ደብሊውን ሲል ከሽ ግላርቆ ጅንኑን ጋብዝልኝ እኔ ደግሞ ላንተ እንትን ጋብዛለሁ ይሄ እንቁል ጋብዛለሁ አንተ አንተ ባለጌ ምንድን ነው ስበት ሰው መሳይ በሸንጎ ምንድን ነው ባለጌ አንቺ ዝም በይ ምን ምን እንቁል እስካሁን ስጠኝ እንጂ ባል ነገር እንዳትጠጣ መጠጥ ምጠጣ ሆነ ትሞታለ ብሎ ነገር እሱ ግን ነጋጣባየው መጠጥ ላይ ናል ምንድን ነው የሚሻለ ነገር እንስቲ ነው ጌታው ለቤት ሰማታስም አትጠደባልኩ መጠጣ እሺ ደም ያቆ በረራ ጥሩ ነበር እንሽ ብርድ ነገር እዚህ ጋር ብርድ ምን ነው አውሮፕላን ላይ ከፍቼ የነዳው መስኮት ትንሽ አይሮፕላን ላይ መስኮት መክፈት ይቻላል? አዲሱ? እንዴ? አዲሱ በጣም ቆንጆ አይሮፕላን አስገባ በስንት ሺህ ብር መሰለሽ ያስገባል? ወራምሳ እንግዲህ በበለጠ ምግብ መውዛት ቀረ አለቀልሽ ያራ ሼዋ ትጂ በእናትሽ ከኛ ጋር ሆኚ እዚህ መቼ ለኔ ያራ ትጂ ሼዋ እንግዲህ ለደና ለመርማሪው አሎ ታመ ማን አላቸው እነዚህ ጻራት ለበላ
ኧረ ሼባ ወነ ነገር ፈጥረሽ ነኝ እንጂ አራት ይጂ ምድረ ሌባ ሼባ ወነ ምን ብቻል ሼባ ማንካ ወዲህ ወነ ነገር ፈጥረሽ ከጭራ ሼባ ኧረ ሼባ አርበለት ማታደው ለገታው ያ